ኢትዮ ፎቶግራፈር። ሰላም ጤና ይስጥልን ውድ የኢትዮ ፎቶግራፍ ፕሮግራም ተከታታዮች፣ አሸናፊ ነኝ ከኬአር ኢንተርቴይመንት። እንግዲህ ዛሬ ይዘንላችሁ ደግሞ የመጣ ነው እንዴት አድርገን ፎቶዎቻችንን ሬት እንደምናደርግ ነው። ለምሳሌ እዚህ ጋር የምትመለከቷቸው ፎቶዎች እዚህ ኮንቴንት ውስጥ የምንመለከታቸው ፎቶዎች ሙሉን የኔ ፎቶግራፎች ወይም ደግሞ የአንድ ሰው ያነሳቸው ፎቶግራፎች ቢሆኑ እንዴት አድርገን ነው ለምሳሌ ምርጫዎቻችንን ለኛ ቤስት የሆኑትን ፎቶ ከዛ በመቀጠል እያልን እነኚህ አንደኛ ምርጫችን ናቸው ሁለተኛ ምርጫ እያልን ሬት የምናደርገው። ይሄ ሬቲንግ ኋላ ላይ እንዴት አድርገን ለሴሌክሽንም ስለሚጠቅመን እስካሁን ያየናቸው መንገዶች ፎቶዎቻችንን በቀላሉ ለመለየት የሚጠቅሙ ስለሆኑ ኋላ ላይ ፊልተር ላይ ስንመጣ እሱን የምናየው ይሆናል። አሁን ግን እንዴት አድርገን ሬት እንደምናደርግ ነው የማሳያችሁ። ሬቲንግ በሁለት አይነት መንገድ ሬት ማድረግ እንችላለን። አንደኛው በሪቪው ሞድ ሲሆን የመጀመሪያው በሪቪው ሞድ ሲሆን እዚህ ጋር እንደምታዩት ቪው ላይ ገብቼ ሪቪው ሞድ ወይም ኮንትሮል ቪን በመንካት ሪቪው ካረኩ በኋላ ቀጥታ ቁጥር በመንካት ብቻ ከኪቦርዳችን ላይ ለምሳሌ ሬት የሚሰጠው እስከ 5 ነው። 5 ለዚህ ፎቶ ለምሳሌ 5 ቁጥርን ብነካ ባለ 5 ፈርስት ምርጫችን ባለ 5 ኮከቦች ከሆኑ ባለ 5 ኮከብ አደረኩት ማለት ነው። ቀጥሎ ያለውን ኔክስት አሳለፍኩኝና ይሄም ለኛ ባለ 4 ቢሆን ለምሳሌ ባለ 4 አደረኩት። ቀጣይ ፎቶአችን ባለ 3 ቢሆን 3 ሬት አደረኩት። ቀጣይ ምርጫዬ ደግሞ የአራተኛ ምርጫዬ ቢሆን 2 አደረኩት። የመጨረሻ ምርጫዬን ባለ 1 ኮከብ አደረኩት ማለት ነው። እንደዚህ ያለን ለፎቶአችን ለተለያዩ ፎቶዎች ሬቲንግ እንሰጣለን። ይሄ ለኛ አሁንም ቤስት ሴሌክሽናችን ከሆነ 5ን በመስጠት ሬት ማድረግ እንችላለን ማለት ነው። ይሄንኛውን 3 ሰጠሁት፣ ይሄንን 4 ሰጠሁት፣ እሺ ይሄን 5 ሰጠሁት። እነኚህን እስቲ 5 ሰጠዋቸው ይባል እንደዚህ ሬት ማድረግ እንችላለን። ከዛ ስኬፕ ኪን በመንካት ከዚህ ብንወጣ እንደምታዩት ይሄን ባለ 5 ኮከብ፣ ይሄ ባለ 4 ኮከብ፣ ይሄን ባለ 3 ኮከብ አድርገን ሰሌክት ያደረግናቸውን ፎቶዎች በዚህ መልክ ሬት ማድረግ እንችላለን ማለት ነው። ከዛ በተጨማሪ ደግሞ ፕሪቪው ሞድ ትዝ ካላችሁ ፋይል ለማየት ፕሪቪው ሞድን ከዚህ በፊት አይተናል። ለምሳሌ ፕሪቪው ሞድ ኮንትሮል ስፔስ ባርን ስንነካ ቀጥታ ፕሪቪው ሞድ ያመጣልናል ማለት ነው። እነዚህ ፕሪቪው ሞድ ላይ እንዳለም ሬት ማድረግ እንችላለን ማለት ነው። ኔክስት ፒክቸር እያሳለፍን ለምሳሌ ለዚህ ሰተናቸዋል። እዚህ ጋር ስለሰጠን እናሳልፍና ቆይ ያልሰጠናቸው ፓርቶች ላይ ከዚህ በኋላ እየሰጠን ብንሄድ ለምሳሌ ለዚህ 5 ሰጠው። እዚህ ከታች እንደምትመለከቱት ባለ 5 ኮከብ ያደርግልኛል። ከዛ አሳለፍኩት። ይሄን ኦልሞስት ሰተናል። እዚህ ጋር ይሄን አልሰጠንም፣ ባለ 5 ኮከብ አረኩት። አሳለፍን። ይሄን ባለ 4 ኮከብ አረኩት። አሳልፈን ይሄንን ባለ 5 ኮከብ አረኩት። ይሄን አሳልፈን ባለ 2 ኮከብ አረኩት። አሳልፈን ይሄን ባለ 1 አረኩት እያልን ይሄን ባለ 5 አደረኩት። እንደዚህ ያደረግን ሬት ማድረግ እንችላለን ማለት ነው። ስለዚህ በዚህ በሁለቱ ሞድ ቀጥታ ቁጥሮችን ብቻ በመንካት ሌላው ደግሞ ለምሳሌ ሬት ያደረግነውን ይሄንን ባለ 5 አድርገን የማንፈልገው ከሆነ ማጥፋት ስንፈልግ ምንድነው ቀጥታ ዜሮን ስንነካ ሬቲንጉን ያጠፋዋል ማለት ነው። ይሄንን በመንካት ከዛ ስኬፕ ኪን በመንካት ወደ ሬጉላር ሞድ መመለስ እንችላለን ማለት ነው። ነገር ግን ምንድነው አሁን ሬቲንግ ቀጥታ ነምበር በመንካት በፕሪቪው ሞድ እና በሪቪው ሞድ ቀጥታ ቁጥሮችን በመንካት መስጠት የምንችል ቢሆንም ነገር ግን እንደዚህ በኮንቴንት ቁጭ ያለው ላይ ይሄንን ለምሳሌ ሬት እናድርግ ብንል ቀጥታ ነምበር በመንካት አንችልም። ለምሳሌ እኔ እዚህ ጋር እንዳለ ይሄንን ሬት ላርግ ብዬ 5ን ብነካ ቀጥታ የሚወስደኝ ምንድነው ኦርደር ነው የሚያሳየኝ። 5ኛ ላይ ያለውን ፎቶ አሳየኝ እንደማለት ነው። ይሄንን እዚህ ጋር እንደምትመለከቱት 1 2 3 4 5ኛ መደዳ ላይ ያለውን ፎቶ ነው የሚያመጣልን። 2ን ብንነካ ሁለተኛ መደዳ ላይ ያለውን ፎቶ ያመጣልናል እንጂ ሬት አያረግልንም። ስለዚህ እንደዚህ ኮንቴንት ላይ እንዳለ
ሪቪው ሞድ ላይ ሳንሄድ ቁጥርን ብቻ በመንካት ሬት ማድረግ ብንፈልግ እንዴት ነው የምናደርገው የሚለውን ደግሞ በቀጣይ እናያለን ማለት ነው። ይሄንን ለማድረግ ከፈለግን ምንድነው የምናደርገው? እዚህ ጋር ኤዲት ሞድ ላይ እንገባና ወደ ፕሪፈረንስ ሞድ ነው የምንሄደው። እዚህ ጋር እንደምታዩት ኤዲት ብለን ፕሪፈረንስ ሞድ አለ። ፕሪፈረንስ ሞድ ላይ እንሄድና የሬቲንግ ጉዳይ ሌብል እየሰጠን ስለሆነ እዚህ ጋር ሌብልስ የምትለው ኮማንድ ላይ ኤዲት ሜኑ ላይ ገብተን ይሄን ዲያሎግ ቦክስ ሲከፍትልን ሌብል የምትለው ኮማንድ ላይ እንገባና እዚች ጋር required the control key to apply labels and rating የሚል አለ። required the control key to apply labels and rating ብላ ቼክ የተደረገችዋን አንቼክ አድርገን ኦኬ ብለን ስንወጣ ዲፎልቱን ቀየር ነው ማለት ነው። አሁን እዚህ ጋር እንደምታዩት ይሄንን ፎቶ ሰሌክት አድርጌ 5ን ብነካ ቀጥታ ሬት ነው የሚያደርግልኝ ማለት ነው። ወደ ሬቲንግ ነው የሚሄደው ማለት ነው። ከዚህ በኋላ ኦርደር ሳይሆን ሬቲንግ ነው የሚሰጥልኝ። 3ን ብነካ ባለ 3 ኮከብ ያደርገዋል እንጂ እንደ ቅድሙ የፎቶአችንን ኦርደር ለማሳየት ወደ ሌላ ፎቶ ጃምፕ አያደርግም። እዚህ ጋር ነክቼ ይሄንን ባለ 3 ባደርገው 3 ይሰጥልኛል ማለት ነው። እንዲሁ እዚህ ጋር ያለውን ባለ 5 ባደርገው እንደዚህ 5 ይሰጥልኛል ማለት ነው። እያደረኩኝ መስጠት እችላለሁ ማለት ነው። ሆሪዞንታል ፒክቸሮችንም ሰሌክት እናድርግና እንደዚህ እያደረግን ሬት ማድረግ እንችላለን ማለት ነው። እዚህ ጋር ባለ 2 ብንሰጠው እዚህ ጋር ባለ 1 ብናደርገው እንደዚህ እያደረግን ሬት ማድረግ እንችላለን ማለት ነው። ሬት ማድረግ እንችላለን። እስቲ እዚህ ኤዲት ፕሪፈረንስ ላይ እንግባና ወደ ዲፎልቱ ልመልሳችሁ። ወደ ዲፎልቱ መመለስ ከፈለግን እዚች ጋር ሪኳየር የምትለዋን ቼክ ማድረግ ነው የሚጠበቅብን ማለት ነው። ወደ ዲፎልት ሞድ ለመግባት ቼክ ነው የምናደርገው ማለት ነው። አሁን ግን 5 ቁጥርን ብነካ ኢሚዲየትሊ 5ኛ ኦርደር ላይ ያለውን ወይም 5ኛ ተራ ላይ ያለው ፎቶ ጋር ነው ቀጥታ የሚወስደኝ እንጂ ሬቲንግ አይሰጠንም ማለት ነው። እንግዲህ ውድ ተመልካቾቻችን ስለ ሬቲንግ ያቀረብኩላችሁ ቪዲዮ ይሄንን ይመስላል። ተከታታይ ቪዲዮዎች እንዲደርሷችሁ ከፈለጋችሁ ሰብስክራይብ ማድረግና የደውል ምልክቷን መንካት አትርሱ። ያመለጣችሁን ቪዲዮ ደግሞ እንዲሁ ዲስክሪፕሽኑ ስር ሊንኩ ስላለ ከዛ ላይ መመልከት ትችላላችሁ። በቀጣይ ቪዲዮ እስክንገናኝ እንግዲህ መልካም ጊዜ። ኢትዮ